እንኳን ወደ ኢቲቴክ ተመልሳችሁ መጣችሁ። በዚህኛው ቪዲዮ ደግሞ የምናየው እንዴት ነው ከዩዘሩ ኢንፑት የምናገኘው የሚለውን ነው። ማለትም እንዴት ነው ከተጠቃሚዎቹ ወደ ፕሮግራማችን ቫልዩ ኢንሰርት የምናደርገው ማለት ነው። ብዙ ጊዜ ፕሮግራም ስናደርግ ብዙ አይነት ኢንፎርሜሽኖች ያጋጥሙናል እና በዚህ ትልቁ ወይም በጣም ጠቃሚው ከዩዘር የምናገኘው ኢንፎርሜሽን ነው። ለምሳሌ ጥያቄዎች ስም ማን ነው፣ ስማችሁን ጻፉ፣ ብዙ ዌብሳይቶች ላይ ስማችሁን ጻፉ፣ እድሜያችሁን ምናምን የሚሉት አሉ። እንደነሱ አይነት ኢንፎርሜሽኖችን ማለት ነው ብዙ ጊዜ እናገኛለን። ስለዚህ እንዴት ነው እሱን የምናገኘው ስንል ደግሞ በሲ++ ደግሞ ማለት ነው እሱን ለማግኘት ሁለት ነገሮች ማድረግ አለብን። እሱን ለማግኘት መጀመሪያ ምን እናደርጋለን? ቫሪያብል ክሬት እናደርጋለን። ማለትም ያ ዩዘሩ የሚጽፈውን ነገር ሴቭ የምናደርግበት ቫሪያብል ወይም እናስቀምጥበት ቦታ ማለት ነው። ስለዚህ ለምሳሌ ኢንቲጀር በኢንት ኤጅ ምንል እድሜ። ስለዚህ ምን እናደርጋለን? የሚቀጥለው ደግሞ እድሜውን እንዲያስገባ መልእክት እንሰጠዋለን ማለት ነው። ስለዚህ ሲአውት ከዛ ደብል ኢንሰርሽን ኦፕሬተር ከዛ እድሜህን አስገባ እንለዋለን ማለት ነው። ስለዚህ ኢንተር ዩር ኤጅ ከዛ በሰማይኮለን እንዘጋዋለን ማለት ነው። ከዛ ጨረሰን። ከዛ አሁን ከዩዘሩ የሚሰጠንን ኢንፑት ለዩዘሩ ኢንፑት እንዲያስገባ የምታደርግልን ኮማንድ ማለት ሲኢን ትባላለች። ሲኢን ማለት ኮንሶል ኢን ማለት ነው። ሲአውት ደግሞ ኮንሶል አውት። ስለዚህ ሲኢንን ስንጠቀም ሲኢን እንልና ከዛውን ከሲአውት እዚህ ጋር የሚለየው ሲአውት ላይ ሁለት ያንሳል ምልክቶችን ነበር የተጠቀመው። አሁን እዚህ ላይ ደግሞ ይበልጣል ምልክቶችን ነው የምንጠቀመው። እነዚህም ደግሞ ስማቸው ስትሪም ኤክስትራክሽን ኦፕሬተር ይባላል። ስትሪም ኤክስትራክሽን ኦፕሬተር ማለት ነው እነዚህ ሁለቱ። ይሄኛው ደግሞ ኢንሰርሽን ኦፕሬተር። ስለዚህ ይሄኛው ስትሪም ኤክስትራክሽን ኦፕሬተር፣ ይሄኛው ኢንሰርሽን ኦፕሬተር ማለት ነው። ስለዚህ አሁን ከዛ ቀጥለው ደግሞ ከዚህ ከሁለቱ ይበልጣሎች በኋላ የቫሪያብሉን ስም እንጽፋለን። ዩዘሩ ሲያስገባ ቫልዩ ሴቭ የሚደረግበትን ቫሪያብል ማለት ነው። ስለዚህ ኤጅ እንበለውና የኛ ኤጅ ስለሆነ ከዛ አሁን ደግሞ እስቲ ያስገባነውን ፕሪንት አድርጎ እንዲያሳየን ሲአውት ከዛ ኢንሰርሽን ኦፕሬተር ከዛ ዩ አር ድጋሚ ኢንሰርሽን ኦፕሬተር ከዛ የቫሪያብሉን ስም ማለት ነው እዚህ ጋር ፕሪንት እንዲያደርግልን ባለፈው ቪዲዮ እንዳየነው ማለት ነው። ከዛ ዳብል ኮቴሽን ከዛ yours old ከዛ እንዘጋዋለን ማለት ነው በሰማይኮለን። ሁሉም መስመር በሰማይኮለን ማለቅ አለበት። ከዛውን ረን አድርገን ብናየው run and build ማለት እንደምታዩት እዚህ ጋር እድሜያችንን እንድናስገባ ጠየቀን። ከዛ 56ን ጻፈን። አሁን ልክ ማለት ኪቦርዳችን ላይ ኢንተር ሚለውን ስንነካው ምንድነው የሚያደርገው? ከኛም ያገኘውን 56ን ወይም ቫልዩአችንን ኤጅ የሚባለው ቫሪያብል ላይ አሳይን ያደርግና ፕሮግራሙ ከዛ ደግሞ ለኛ ፕሪንት ያደርግልናል ማለት ነው። ስለዚህ ኢንተር እንበለው። አያችሁ እንደምታዩት you are 56 years old አለን። ስለዚህ አሁን ይሄንን ለኢንቲጀር ብቻ አይደለም ደብልም ማድረግ እንችላለን፣ ፍሎትም ማድረግ እንችላለን፣ እንደዚሁም ካራክተርም ማድረግ እንችላለን። ለምሳሌ የፍሎትን ብናይ ስለዚህ አሁን ፍሎት ደግሞ ፍሎቲንግ ፖይንት ያለው ዴሲማል ነምበር ነው ብለናል። ስለዚህ እሱን ረን አድርገን እንየውና ከዛ ወደ ካራክተር ደግሞ እንሄዳለን ማለት ነው። አያችሁ አሁን እዚህ ጋር 5.6 ብንጽፍለትና ኢንተር ብንለው አያችሁ 5.6ንም መቀበል ይችላል ማለት ነው ከኛ። አሁን ደግሞ ካራክተር ስናይ ካራክተርም ይሰራል ብያቸዋለሁ። ካራክተር እንበለውና ዝም ብለን ይሄንን ከዛ ረን እንለው
ከዛ ያያችሁ አሁን ደግሞ እስቲ ካራክተር የሚቀበለው አንድ ስፔሊንግ ነው ብያቸዋለሁ ስለዚህ አንዷን ጽፈን ኢንተር ብንለው አያችሁ ኤፍ ብሎ you are f years old አለ ስለዚህ በእንደዚህ መጠቀም እንችላለን ማለት ነው አሁን ይሄ ሲኢን መስራት ማይችለው ማለት ስትሪንግ ካስታወሳችሁ በባለፈው ስትሪንግ አይተናል ዳታ ታይፕ እና ቫሪያብል የሚለው ቪዲዮአችን ላይ ስለዚህ አሁን ሲኢን ግን ለስትሪንግ አይሰራም ማለት ነው ስለዚህ መጀመሪያ ለስትሪንግ የሚሆን ቫሪያብል ዲክሌር እናድርግና ስትሪንግ ኔም እንበለውና ከዛ ማለት እንቀጥለው ላይ ኔም እንድናስገባ እንዲጠይቀን አድርገው cout ከዛ ኢንሰርሽን ኦፕሬተር enter your name ይበለንና ከዛ እንዝጋውና አሁን ማለት string of ቴክስቶችን ወይም stringን አረፍተ ነገሮችን ቃሎችን የመሳሰሉትን ለመቀበል ሲኢን አይሰራም ስለዚህ ምን የሚባል ፈንክሽን አለ ሌላ get line የሚል አለ ማለት ነው ስለዚህ get line እንልና ከዛ ቅንፍን ከፍታለን እንዘጋለን ከዛ ወይም ደግሞ ይሄኛው parenthesis open and close parenthesis ይባላሉ በትክክለኛ ስማቸው ከዛ አሁን እዚህ ቅንፍ ውስጥ ምን ጽፈው ነገር ማለት ሁለት ነገሮች አሉ የመጀመሪያው ሲኢን ሚለውን ራሱ ምክንያቱም ኮንሶል ላይ ነው ከመንቀበለውና ሲኢን ራሱ ቀደም ስነግራችሁ ከኮንሶል ምናስገባው ኮንሶል ኢን ነው ብያቸዋለሁ ስለዚህ እሷን መጀመሪያ እንጽፋለን ማለት ነው ስለዚህ ሲኢን እንለዋለን ከዛ ኮማ እናደርግና ሁለተኛው ደግሞ ምንጽፈው ነገር የቫሪያብሉን ስም ቀደም ካስታውሳችሁ ሲኢን ብለን ቫሪያብሉን ጽፈናል ይኸው እዚህ ጋር እንደምታዩት age የምትለው ሲኢን age ብለናል ስለዚህ አሁንም ደግሞ የሚያስቀምጥበት ቫሪያብል ያስፈልገዋል እዚህም ላይ ስለዚህ ምን እንለዋለን ኔም እንለዋለን እዚህኛው ላይ ደግሞ ማለት ነው ከዛ ይሄንን መስመር በቃ ጨረሰን እንዝጋውና ከዛ ደግሞ እዚህ ጋር መተን ፕሪንት እናድርገው ያገኘነውን ስም ማለት ነው ስለዚህ cout ከዛ ኢንሰርሽን ኦፕሬተር ከዛ ሄሎ ይበለን በስማችን ማለት ከዛ ኢንሰርሽን ኦፕሬተር ድጋሚ ከዛ ቫሪያብል ኔሙን ከዛ የሰማይ ኮለን ከዛ በፊት ግን ኢንድ ላይን እንጨምርበት ኢንድ ላይን ጨመርንበት ማለት ነው ስለዚህ አሁን በዚህኛው መንገድ ደግሞ ስትሪንጎችን ቃሎችን አረፍተ ነገሮችን መቀበል እንችላለን ማለት ነው አሁን የኛው car age የሚለው እዚህ ጋር አንድ ካራክተር አንድ ስፔሊንግ ብቻ ነው እዚህኛው ጋር ግን ስትሪንግ ባለፈው እንዳየነው ብዙ አረፍተ ነገሮች የመሳሰሉትን መውሰድ ይችላል ማለት ነው ስለዚህ አረፍተ ነገሮችን ደግሞ ለመውሰድ የምንጠቀምበት ሲኢንን ሳይሆን get line የሚለውን ፈንክሽን ነው ማለት ነው ስለዚህ ይሄንን ረን ብናደርገው አሁን እዚህ ጋር ያው ስም ጠየቀን ስለዚህ ለምሳሌ et ቴክ ብንለው ከዛ ድጋሚ አምሃሪክ ብንጨምርበት እንደዚህ ሰፋ ያለ መውሰድ እንደሚችል ለማሳየት ማለት ስለዚህ ከዛ ኢንተር ስንለው እንደምታዩት ሄሎ et ቴክ አምሃሪክ አለን ስለዚህ በዚህኛው መንገድ በጌት ላይ ስትሪንጎችን መውሰድ እንችላለን ከዩዘሩ ማለት ነው በሲኢን ደግሞ ኢንቲጀሮችን ካራክተሮችን ፍሎቲንግ ፖይንት እንደውም ደብል ዳታ ታይፖችን መውሰድ እንችላለን ማለት ነው ስለዚህ ለዛሬ እቺ ትበቃናለች በሚቀጥለው ደግሞ በዲቴል ሌሎች ነገሮችን እናያለን ማለት ነው ይሄ ቪዲዮ ከተመቻችሁ ላይክ ሼር ማድረግ እንዳትረሱ እንደዚሁም ቻናላችንን ሰብስክራይብ አድርጉ ብዙ ቪዲዮዎች እንደዚህ ማየት ከፈለጋችሁ የደውል ምልክቷን በመጫን አዲስ ቪዲዮ ስንለቅ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው በሚቀጥለው ቪዲዮስ ከምንገናኝ ደህና ሰንብቱልን